Eshwie, እንደናችሁ ደህና ናችሁ ወይ? Welcome to my page ብያለሁ። እንግዲህ ላይክ ኮሜንት ሼር ማድረጋችሁን እንዳትረሱ። አዲስ ሰዎች ሆናችሁ እንግዲህ Subscribe ማድረጋችሁን እንዳትረሱ። Anyways, ስላያችሁ አመሰግናለሁ። ዛሬማ ይኸውላችሁ እንግዲህ ጸጉር የቁጥጥር ሰርቼ ጸጉር ልገዛ እየሄድኩ ነው። ለምን እንደዚህ ከሰራሁት በኋላ ቢጎልላው ይላል ነው አይገርማችሁ? እንደዚህ ሰርቼው አላውቅም። ግን አሁን ቁጥጥር ሰርቼው ጨርሻለሁኝ። ታጥቤ ምን ብዬ እንትን አደርግበታለሁ ምንድነው ስሙ ያው ቅባት ምናምን ነገር ቀባብቼ ምን ብዬ you know አምሼ አድሼ ውስጡን ታና እኔ ጸጉሬ ሁሌ እንደዚህ እንደሰራሁት ነው። ይመቸኛል ስፔሻሊ ከልጆች ጋር ከስራ ጋር እንደዚህ ቪዲዮ ጋር ስሰራ ምስል አይመችምና ደስ የሚለው ነገር እናንተ ሁሌ ነው የምላችሁ፣ ልጆቻችሁን አስተምሩ ጸጉር መስራት። እኔ አሁን ከወልማርት አለ አሳያችኋለሁ፣ ሜቢ ካስታወስኩኝ ኤዲት ሳረግ እዚህ ጋር ለማድረግ ማለት ነው። ግን ጸጉር መግዛት ትችላላችሁ፣ እንደዚህ ጭንቅላቱ ብቻ። ይሄ ነገር ምንድን ነው? በጣም ተናደ። ቅድም ነበር መጥረግ፣ ግን ምን ይደረጋል። ኤኒዌይስ የሚገዛ አለ እንዲህ ጸጉር ብቻ ያለው እንደዚህ የሚቀመጥ ማለት ነው። አሻንጉሊት ነው እና ጸጉር ላይ ዛሬ ትለማመዳለች ማለት የራሷን ጸጉር አስፈታታለሁ። ምን እላለሁ አንዳንዴ ስሰራት እንዴት አሁን ትችላለች። አሁን እንደዚህ እንደምንም እንዲህ እንዲህ እያለችም ራሷን መስራት ትችላለች። ግን ቶሎ ያ በልጅነቷ ስለለመደች ጭራሽ እየቆየ ሲሄድ በደንብ ነው መልመድ የምትችለው። አለ አይደለ እየቆየች ደግሞ ስትሄድ ፕራክቲስ ነው ለእሷ የሚሆነው። ጥሩ አድርጋ መስራት ትችላለች ወደፊት። እና ልጆቻችሁን ጸጉር መስራት አስተምሩላለሁ። እኔ አሁን እንደዚህ እየሰራው ከድሮ ጸጉር ቤት ሄጄ እኔ ጸጉሬን ተሰርቼ አላውቅም። ቁጥርጥር ሆነስትሊ ራሴ ነኝ ሁሌ የምሰራው። ቫኬሽን ሲሄድ፣ ፋሚሊ ቪዚት ሲሄድ፣ ስራ ለሁሉም ነገር ለዊንተር ምናምን ነገር። ግን ይኸውላችሁ እስካሁን ድረስ ትንሽ ምናምን የሚል ጉሮሮዬ ላይ አለና ድምፄ ክርር ይላል እንደዚህ ብዙ ማውራት ሲጀምር። ሶ ኤኒዌይስ ኮሪያን ስቶር አለ፣ እዛ ሄጄ እገዛለሁ። ብዙም ጸጉር አልገዛም፣ ትንሽ ጸጉር ነው የምገዛው። ምክንያቱም እዚህ ላይ ብቻ ከታች የማደርግበት ነው። ስስ ስስ እያረኩ ነው፣ ትንሽ ትንሽ እያረኩ ነው የምሰራው። ኤኒዌይስ በሉ እንግዲህ ተከታተሉ። ስኩኝ ጫማ መቼም አሰቃየዋለሁ ነው የሚባለው። ይኸው የሚሄድበት ቦታ እኮ ዋና ቦታ ነው የሚሄደው። I can just carry it. You have a good day. You too. Thank you. ትራንዛክሽን ገዝተን መውጣት። እና ሌላው ዛሬ የምሰራው ነገር ቢኖር ባኪያርድ ማጽዳት ነው። ከኋላ ግቢው በጣም ቆሽሿል። ላይክ እንደዚህ አንዳንዴ ትራሽ አውጥቼ ራሱ እንዲህ ሳስቀምጥ ሁሉ በስቡሾቹ በታት ነው ሁሉ ያስቀምጣሉ። ብቻ በጣም ቆሽሿል ባኪያርድ። እና እንትን አለኝ ምንድነው ስሙ ብሎወር አለኝ፣ በሱ አጽዳለሁ። ምን እላለሁ። ሌላው ደግሞ ልነግራችሁ ፈልገው ነገር ምንድነው ብዙ ጊዜ ላይክ አንዳንድ እኮ ሰው ወይ ነው ሹ እንዲመደክም ምናምን፣ ግን ላይክ ከድሮ ጀምሮ በጣም ደስ ይለኛል ደጅ አበባ ነው መትከል ማንቀል ማጽዳት ምናምን ነገር ላይክ ደስ የሚለኝ ነገር ነው። እና ላይክ እንደ ሀቢ ስለሆነ በዛ ላይ ደግሞ ዝም ብዬ አሚን እኔ ቀጥራችሁ እኮ 20 ብር 30 ብር ማጽዳት ትችላላችሁ። እኔ ቤቴ ውስጥ ገብቶ
እንደው ካልተቸገርኩ በስተቀር ማንንም በይቴ ገብቶ እንዲያጸዳ እንዲያለ እንዲነቅል እንዲፈቅፍቅ ምናምን ነገር አልፈልግም። የራሴን ነገር ነው ማረገው ነው እና ራሳችሁን ማጽዳት የምትችሉትን ራሴ ማጽዳት የምችለውን ነገር ራሴ አጸዳለሁ። ከበዛብኝ ደግሞ ያው ሰው ቀጥሮ ደጅ ማጸዳት እኮ ነው። እዚህ እየዞሩ ነው የሚለምኑት ቹይ ነው። እኔ ግን ደስ ይለኛል መንፈሳችሁን ስንት ነገር እኔ ይሄን ብሎ ድራየር ያረኩኝ 30 ቪዲዮ ነው በጭንቅላቴ የምሰራው። በቃ ማስብበት መሰራበት የራሴ ነገር ነው። እንደዛ አርጋችሁትም ወሰን ትችላላችሁ አለ አይደለ? ብዙ ጊዜ እኛ እኔ አሁን አሚን አሁን የሰው ጠይቄ አግዙኝ ማለት እችላለሁ፣ ግን ማይ ሞዶ ነገር ነውና ሰውም እንዲያግዘኝም አልፈልግም። ልጨርስር እንዲያውም መጥቶ ምናምን ነገር ጠራርጎ እኔም ጠርግ ያለው የሚል ምናምን በጣም ጨጓራ የሚልጠው ግን ኤኒዌይስ ለኔ መንቀስቀስ ጥሩ ነው ለሁሉ። እዚህ ጋር ላይ ነው ደሞ ወ ፓርክ ልናደርግ ነው በደረስና ችግሩ እሱ ነው እኮ። ኤኒዌይስ ስላያችሁ በጣም አመሰግናለሁ። ሰብስክራይብ ማድረጋችሁን እንዳትረሱ። ጸጉሬን ምናምን አሳያችኋለሁ በኋላ። ግን በቃ ጸጉሬን ይዤ ገብቼ መስራት ጀምራለሁ። ትንሽ አሳያችኋለሁ እንዴት እንደሆነ ምናምን እንዴት እንደወጣ። ኋላ ቤቴን አጸዳለሁ ምን እላለሁ። በቃ ልጆች ይመጣሉ ዛሬ ከአያታቸው ጋር ነው የሚያድሩት። እኔ ታዲያ እተኛለሁ፣ በእውነት እተኛለሁ። አንዳንድ ሰው 2 ዊክስ ምናምን ብሏል። 2 ዊክስን በደንብ እጠብቃለሁ ግን አለ አይደለ? አ በሉ እንግዲህ አሳየን የምትሉ ይሄ ቺክን ፓስቲክስ ውስጡ ቺክን ነው ያለው ታውቁታላችሁ። ሶ ይሄንን እዚህ ጋር ዘይት እያጋልኩ ነው። እቺን ትንሽ እዚህ ጋር ጠበስ አደርጋታለሁ ወይ ከዛ ሌላ አንድ ለማድረግ መሰለች። ፍሬንች ፍራይስ ደግሞ ትንሽ ጠብሳለሁ። ምሳሱ ነው ቱ ሊሆን ነው። ልጆቹን ወደ ኋላ ላይ የማመጣው ከትምህርት ቤት ይሄ ሶስ አለ ከዚህ ጋር የሚበላ አይ ቲንክ እንትን ነው መሰለኝ። እስቲ ሶሱ ምንድን ነው? እንደ ስዊትም ነገር ነው ግን ሶየ ሶስ ምናምን አለበት። ግን ይሄኛው ካቤጅ፣ ቺክን፣ ኦኒየን፣ ሶየ ሶስ፣ ዋተር፣ ዌት፣ ሶያ ቢን፣ ሶልት፣ ሴሰሚ ሲድስ፣ ኦይል፣ ሹገር፣ ሶልት፣ ሶያ ቢን፣ ጂንጀር ፓውደር። ጂንጀር በጣም አሪፍ ነው ለሁላችንም። ይሄ ነገር ጭንቅላቴን ይሄንን ከተተትኩኝ በኋላ ሳን ምናምን አዘጋጃለሁ። እስከዛ ድረስ ሳህን ማረግበት ትንሽዬ ናፕኪን ነገር አረግበታለሁ አላለ ትንሽ እንዲያጠፈጥፈው ዘይቱ። ሶሪ አላርሜ እኮ እንትን አረገው ዲስኮኔክት አረገው። ኤኒዌይስ ናፕኪን ትንሽ አረጋለሁ። ይሄ ማውጫ በጣም አገልግሎት ይሰጣል። እንደዚህ እያወጣሁኝ እዚህ ጋር ማድረግ ማለት ነው። ሹራቤ ግን ላውለቀው ማውቀኝ ኤኒዌይስ እንዳልኩት እችኛዋ ውስጡ ችክን ምናምን ካቤጅ ምናምን ውስጡ አለ። ሶ ይሄን እንጠባብሳለን። ፀጉሬ ግን ይኸው እንዳልኳችሁ ፀጉሩን ገዝቼ ገብቻለሁ። ወይም ፀጉሬን ሰራራለሁ ወይም በኋላ ያሁን ብሏል። እኔ ዘይቴን የጠበስኩበትን ዘይት አሁን የምጠብስበትን ዘይት አልጥለውም፣ እዚህ ውስጥ አስቀምጣለሁ። እየጠበቅኩ ነው ቀን የማደርገው ዩ ኖ ሁለት ሳምንት ምናምን። ግን የምጠብስበትን ነገር ያው አስተያያለሁ አላለን። ብዙም ደቂቃ አላቆየውም። ከሶስቱ ጋር አንድ ላይ በላለሁኝ። እስኪ ላሳያችሁ ትንሽ አዘዋዝረዋለሁ። እዚህ ላይ ፍሬንች ፍራይስ ብቻ ነው የምጠብስበት እና ይሄ እንግዲህ ስጋ የለውም ብዬ ነው። ውስጡ ነው ስጋው። ላስችል ብሎኛል እንደገምጫለሁ። ግን ያው እነዚህን ይመስላሉ። ውስጡ ችክን አለው፣ ካቤጅ ምናምን፣ አንዳንድ ቬጅተብሎች አሉ። ከዛ ፍሬንች ፍራይስ እየደረሰ ነው። ከዛ አንድ ላይ አድርጌ እቀረጥፋለሁ። ይኸው እንግዲህ ምሳ ይሄን ይመስላል። የሚያስቃችሁ ግን ይሄን እንደዚህ አዶሜዬ ሁሌ እንዲህ ነው የምትበላው ብላችሁ እንዳታስቡ። በኑድልስ ነው ያለሁት። ምግብ ለራሴ መስራት ነው ያሉት።
ጸጉሬን ሰርቼ ጨርሼ ሙቀሃ